የተወደዳችሁና የተከበራችሁ የኤርትራና የኢትዮጵያን ወንድሞቻችን፣ እህቶቻችን፣ አባቶቻችንና እናቶቻችን በያላችሁበት የጌታ ሰላም ለእናንተ ይሁን። በዚያችን ቪዲዮ ይዤላችሁ የመጣሁት መልእክት ዲኤንኤ በዚህ በአሜሪካን ሀገር እንደዚሁ በኢትዮጵያ ዳን በሚል የተቋቋመ መንፈሳዊ አገልግሎት አለ። ይህ መንፈሳዊ አገልግሎት በደቀ መዝሙርነት ወንጌልን በማስፋትና በቅዱሳን ህብረት ዙሪያ የተቻለውን ለማድረግ የተቋቋመ አገልግሎት ነው። ከዚህ መንፈሳዊ አገልግሎት ጎን ደግሞ በተወሰነ ደረጃ ደግሞ ሰብአዊ አገልግሎት ለመስጠት የሰውን ሁለንተና ለማገልገል የተቻለውን ለማድረግም አላማ አድርጎ የተነሳ አገልግሎት ነው። በተለይ በአሁኑ ጊዜ በኢትዮጵያ ጦርነቱ ያስከተለው ከባድ ውድመት ለመካስ ወይም ወደ ነበረበት ለመመለስ መንግስትም፣ እንደዚህ የተለያዩ ድርጅቶች፣ የንግዱ ማህበረሰብ፣ ቤተክርስቲያናት፣ ግለሰቦች ሁሉ ሳይቀር የተቻላቸውን ጥረት እያደረጉ ነው። እና ከዚህ አገልግሎታችን ጎን በተለይ በጤናው መስክ የተቻለንን ለማድረግ የአገልግሎቱና አንድ ኦብጀክቲቭ አድርገን የያዝነው ነው። እና በዚህ በጤና መስክ እነዚህ የወደሙ የሕክምና ተቋማትን መልሶ በመገንባቱ ሂደት ትንሽ አስተዋጽኦ ለማድረግ ሙከራ እያደረግን ነው። በዚህ ሙከራችን በአብዛኛው በነፃ ያገኘ ነው አንድ 40 ፊት የሚሆን ኮንቴነር ሙሉ የሕክምና መሳሪያዎች፣ ልዩ ልዩ ቁሳቁሶች ያሉበት ለመሰብሰብ ሞክረናል። ይህንን ኮንቴነር ከዚህ ከቤይ ኤሪያ ከሚባል ከዚህ ከኖርዘርን ካሊፎርኒያ ወደብ ወደ ጅቡቲ ለማድረስ ወደ $7,200 አካባቢ እንደዚሁም የተጓደሉ መሳሪያዎችን በግዢ ለማሟላት እና እንደዚሁም ከቦታ ቦታ ለማሰባሰብ በድምሩ ወደ $20,000 ያህል የገንዘቦች ይጠይቆናል። ብዙ መሳሪያ በጣም በሚያስገርም ሁኔታ በነፃ ነው ያገኘ ነው። ግን ይህን ለማጓጓዣ ያስፈልገንን $20,000 ለማሰባሰብ የጎፈንድሚ አካውንት ከፍተናል። እና በልዩ ልዩ መንገድ እርዳታ እንድትደጋፍ እንደምትጠየቁ ይታወቃል። ሁላችንም የተቻለንን በልዩ ልዩ መንገድ እያደረግን ነው። በተቀረን ትንሽ አቅም ይችን ሙከራዬን እንድትረዱኝ እንድታግዙኝ በጌታ ፍቅር እጠይቃችኋለሁ። የጎፈንድሚ አካውንት ከፍተናል እንዳልኳችሁ። ያንን የጎፈንድሚ አካውንት ከዚህ የቪዲዮ መልእክት ቀጥሎ ታገኙታላችሁ። እግዚአብሔር በረዳችሁ መጠን ከዚህ ጥረት የጎን እንድትቆሙ በጌታ ፍቅር አሳስባችኋለሁ። ጌታ እግዚአብሔር ዘመናችሁና ዘራችሁን ይባርክ፣ ከክፉ ነገር ይጠብቃችሁ። ሀገራችን ኢትዮጵያም የኤርትራም ሕዝባችን በሙሉ ከዚህ ካለበት ወጥቶ ወደ ተሻለ ብልጽግናና የእድገት ከፍታ እንዲወጣ እግዚአብሔር እንደገባልን ቃል መሰረት ይርዳን። ሁላችንንም ጌታ እግዚአብሔር ይባርካችሁ። አመሰግናለሁ።